በህይወት ዘመናችሁ በከፍታ መኖር ከፈልጋችሁ አንድ ነገር ማድረግ አለባችሁ። ከባድ የጸሎት ሰው ምን አይነት ከባድ የጸሎት ሰው! የእግዚአብሔር ቃል ሲናገር ጸሎት የሚቋረጥ ነገር ሲዝ የሚደረግ የሚቆራረጥ ነገር እንዳልሆነ በጣም አስምሮ ሲነግረን ሉቃስ 17 ላይ ሳያቋርጡ ሊጸልዩ እንዲገባቸው በምሳሌ ነገራቸው ይላል። ዳንኤል ምዕራፍ 9 ከቁጥር 1 ጀምሮ በከለዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ ባሂሻዊሮስ ልጅ በዳሪዮስ በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋል። ኤርምያስ እንደዚህ አለ፣ ከሰባ ዓመት በኋላ ኢየሩሳሌም ትጎበኛለች፣ ኢየሩሳሌም ከምርኮ ነፃ ትወጣለች ብሎ ኤርምያስ ትንቢት ተናገረ። ነቢዩ ኤርምያስ ከስንት ዓመት በኋላ? ከሰባ ዓመት በኋላ። ከዛ ዳንኤል ሲቆጥር ሰባ ዓመት ላይ ደረሰና አሃ ይቺ እኮ የእግዚአብሔር ትንቢት የምትፈጸምበት ሰዓት ነው ብሎ ቆይስት የሚሆነውን አያለው ብሎ እጁን አጣጥፎ አልተቀመጠም። ምን አረገ ይላል መጽሐፍ ቅዱስ ሲናገር ዳንኤል ምዕራፍ 10 ላይ በር ዘጋና መጸለይ ጀመረ። ብዙ ጴንጤ ጸሎት በማቆራረጥ አንደኛ ነው። የእግዚአብሔር መንፈስ ያልገባቸው ሃይማኖት አለን የሚሉ አንዳንድ እምነት ውስጥ ያሉ ግን በቀን 5 ጊዜ የሚጸልዩ ሰዎች አቃሉ። በመንፈስ ዓለም ውስጥ ያለ ሰው ግን ብዙ ሰው ጸሎቱ ይቆራረጣል። አንዳንዶቻችሁ አሁን እዚህ ውስጥ ከጸለያችሁ አንድ ወር በቃ በርከክ ብላችሁ ሐሳባችሁን ሰብሰብ አድርጋችሁ ከጸለያችሁ 3 ሳምንት፣ ከጸለያችሁ 1 ሳምንት። ከባድ ኪሳራ ውስጥ ናችሁ። ለምንድን ነው ካላችሁ፣ ዛሬ እናንተ የምትጠይቁትን ጥያቄ ጠቅላላ አሕዛቦችም እየጠየቁ ነው። እነሱም የሚጠይቁትም እኛም የምንጠይቀውም አንድ ነው። እዛም ፈውሰኝ ይላሉ፣ እዚህም ፈውሰኝ። የእኛ በጌታ ዓለም ውስጥ መጠራት ትርጉሙ ምን እንደሆነ እስከሚጠፋን ድረስ ምንድን ነው ካላችሁ፣ ጸሎቶቻችን ቁርጥርጥ ያሉ ናችሁ። ዛሬ ደግሞ እግዚአብሔር ይሄን ጉልበት አድስላቸዋለሁ ብለዋል። አንዳንድ ሰው የዛሬ ዓመት እግዚአብሔር አምላክ ወደ ከፍታ አወጣሃለሁ ብሎት ወር ነው እንጂ የሚቆጥረው ጸሎት አያውቅም። አንድ ሁለት፣ ይኸው አላልኳችሁም ዓመቱ አለፈ ሊል ነው። ዛሬ በጌታ በኢየሱስ ክርስቶስ እግዚአብሔር አነሳሃለሁ፣ አደባባይ ላይ ብድግ አረጋለሁ፣ ከምድር ትወጣለህ፣ ለብዙዎች በረከት ትሆናለህ፣ ትባረካለህ፣ በሮች ይከፈታሉ፣ ታላቅ ሰው ትሆናለህ፣ ትፈወሳለህ ብሎ ነግሯችሁ ነገሩን ያላያችሁ ዛሬ በኢየሱስ ስም በላያችሁ ላይ በሚመጣ ቅባት ጉዳዮቻችሁን ታስፈጽማላችሁ። አጠገባችሁ ያለውን ሰው ጉልበት ትፈልጋለህ ወይ በሉት። ጉልበተኛ መሆን ትፈልጋለህ ወይ በሉት። ማለት በመንፈሳዊ ዓለም ማለት ነው። ስኬት እንዲኖር ትፈልጋለህ ወይ በሉት። እንዲሳካልህ ትፈልጋለህ ወይ በሉት። በድል መኖር የሚፈልግ ሰው እስቲ በቃ ሁል ጊዜ ድል፣ ወደዚህም ሲሄድ ድል፣ ወደዛም ድል፣ በዚህም ድል፣ በጤንነት ድል፣ በድል መኖር የሚፈልግ ሰው እስቲ እጆቹን ያሳይ። ሃሌሉያ አሜን። ዛሬ በእያንዳንድ ጉዳይ ላይ የምናለቅስ ሰዎች ካለን ያለቀስነው በጉዳዩ ላይ ስለተሸነፍን ነው። ጩኸት ያለን ሰዎች ሁል ጊዜ በተሸናፊነት አትሞስፌር ውስጥ ራሳችን ስለምናገኘው ይሄ ጉዳይ ሊበላኝ ነው፣ ይሄ ጉዳይ ወዮ እያለ ሰው ይጮኋል። ሰው ሳይታመም እንኳን እድሜው እየገፋ ሲመጣ ስለ ሀብቱ ስለ ኑሮ መሳሳት የሚጀምር ሰው ከሆነ ልክ እንደ አብርሃም ማለት ነው። አብርሃም ብዙ ሀብት ብዙ ንብረት ነበረው እና ከዚህ በኋላ አሁን ይህንን ሁሉ ለማን ነው ትቼ የሚሄደው? የእሱ ጩኸት ነው። አንዳንድ ሰው ስለታመመ ብቻ አይደለም፣ በዚህ ጉዳይ ላይ የተሸናፊነት መንፈስ ተሰምቶት ነበርና ማን ነው የሚወርሰኝ? እኔን የሚወርስ ሰው ማን ነው? እና በቤቱ ኤሌዘር የሚባል አለ፣ የእሱ አጋሮች ወይም ደግሞ የእሱ ሰራተኞች የእሱ ረዳቶች ልጅ እና ይሄ ኤሌዘር እኔ ማላ ከጉልበቴ ያወለት ዘሬ ውስጥ የሌለ ደሜ ውስጥ የሌለ ዴኔ ውስጥ የሌለ እሱ ነው የሚወርሰኝ፣ በቃ የኔ ነገር እዚህ ነው ብሎ ይሄ ለእሱ ጭንቀት ነበር። ሁሉ ሰው በራሱ መስመር
አንድ የሆነ ቶፒክ አለ የሆነ አንድ የሚፈራበት ወይ በጤንነቱ ወይ በዚህ ወይ በዛ ወይ በዚህ ብቻ በሆነ ጉዳይ ግን ዝሏል በቃ ለቅሷል በድል መኖር ትፈልጋላችሁ በድል መኖር የሚፈልግ ሰው አለ ጆቻችሁን አንሱ በድል መኖር የሚፈልግ ሰው በድል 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 መኖር የሚፈልግ ሰው ኢየሱስ ክርስቶስ የተባረከ ይሁን አሜን ዛሬ ይሄንን ቃል ስትሰሙ እግዚአብሔር አምላክ ይሄንን ኃይል በላያችሁ ላይ ያስቀምጣል አሜን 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 እስቲ ቁልፍ ይዞ መሄድ የድል ቁልፍ ይዞ መሄድ የሚፈልግ ሰው የድል ቁልፍ በጤንነት ቢሆን ሳይታመሙ በነገራችን ላይ መፈወስ ተአምራት ነው ሳይታመሙ መኖር ደግሞ ዲቫይን ሄልዝ ወይም መለኮታዊ ጤንነት ይባላል ይሄ ደግሞ ከፍ ያለ ህነት ነው እሱ ደግሞ ምን ያስፈልጋል ድል በጌታ በኢየሱስም የታመማችሁ ትፈወሳላችሁ እግዚአብሔር ግን ከሁሉ በላይ ዛሬ ለሁላችሁ በሚያስገርም ሁኔታ የድል ቁልፍ እጃችሁ ላይ ይገባል አሜን የስኬት ቁልፍ እጃችሁ ላይ ይገባል አሜን የትምብት ለኔ ነው የሚል ሰው ካለ አሜን ይበል አሜን የስኬት ቁልፍ እጃችሁ ላይ ይገባል አሜን የድል ቁልፍ እጃችሁ ላይ ይገባል አሜን በጌታ በኢየሱስ ስም ይሆናል አሜን ኢየሱስ ክርስቶስ ጌታ ነው አሜን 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 ዛሬ እግዚአብሔር አምላክ በህይወታችሁ አንድ ነገር ይጨምራል አሜን እንድጨምር ትፈልጋላችሁ ኢየሱስ ክርስቶስ ይባረክ አሜን ይወላችሁ በህይወት ዘመናችሁ አሁን በነገርኳችሁ ከፍታ መኖር ከፈልጋችሁ አንድ ነገር ማድረግ አለባችሁ እሱ ምንድነው ከባድ የጸሎት ሰው ይሰማል አንዳንድ ሰው ምን አልኩኝ ግን አይሰማም የጸሎት ሰው ብቻ አይደለም ያልኩት ምን አይነት ከባድ ሚዛን የሚያነሳ የጸሎት ሰው እግዚአብሔር አምላክ ይፈልጋል ከባድ የጸሎት ሰዎች ሁሉ ጊዜ በድል ይኖራሉ ጸልያችሁ የመጣችሁ እንኳን ደስ አላችሁ እግዚአብሔር መልስ አዘጋጅቷል አንድ ሰው አሜን አላለም ግን ምን አይነት ከባድ የጸሎት ሰው የእግዚአብሔር ቃል ሲናገር ጸሎት የሚቋረጥ ነገር ሲዝ የሚደረግ የሚቆራረጥ ነገር እንዳልሆነ በጣም አስምሎ ሲነግረን ሉቃስ 17 ላይ ሳያቋርጡ ሊጸልዩ እንዲገባቸው በመሳሌ ነገራቸው ይላል ምን ሳይሉ አጠገባችሁ ያለውን ሰው መልስ ለኔ እንዳሰጡኝ ጸሎት ታቆራርጣለህ ወይስ ዝም ብለህ ነው የምትጸልየው በሉት እስቲ አቆራራጭ ነህ እግዚአብሔር ይናገር አቤት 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 አሜን ብዙ ጴንጤ ጸሎት በማቆራረጥ አንደኛ ነው በሚገርም ሁኔታ የእግዚአብሔር መንፈስ ያልገባቸው ሃይማኖት አለን የሚሉ አንዳንድ እምነት ውስጥ ያሉ ግን በቀን 5 ጊዜ የሚጸልዩ ሰዎች አቃሉ እንደዚህ እንደዛ እንደዚህ እንደዛ ሰዓት የሚገርም ነው መንፈስ ዓለም የተጠራ በመንፈስ ዓለም ውስጥ ያለ ሰው ግን ብዙ ሰው ጸሎቱ ይቆራረጣል አንዳንዶቻቸው አሁን እዚህ ውስጥ ከጸለያችሁ አንዶር በቃ በርከክ ብላችሁ ሐሳባችሁን ሰብሰብ አድርጋችሁ ከጸለያችሁ 3 ሳምንት ከጸለያችሁ 1 ሳምንት ከጸለያችሁ ምናልባት 3ም 4ም ወር አይጠፋም ከባድ ኪሳራ ውስጥ ናችሁ ለምንድን ነው ካላችሁ ዛሬ እናንተ የምትጠይቁትን ጥያቄ ጠቅላላ አሕዛቦችም እየጠየቁ ነው እነሱም እየጠየቁትም እኛም እንጠይቀው ማንድ ነው እዛም ፈውሰኝ ይላሉ እዚም ፈውሰኝ የኛ በጌታ ዓለም ውስጥ መጠራት ትርጉሙ ምን እንደሆነ እስከሚጠፋን ድረስ ምንድን ነው ካላችሁ ጸሎቶቻችን ቁርጥርጥ ያሉናችሁ ዛሬ ደግሞ እግዚአብሔር ይሄን ጉልበት አድስላችኋለሁ ብሏል ጉልበታችሁ ታድሶ መሰዊያችሁ ታድሶ ጉልበታችሁ በርትቶ በኢየሱስም ቅባት ተቀብላችሁ ከዚህ ትሄዳላችሁ አንድ ሰው ጮሆ አሜን የሚያምን ሰው ብቻ ጮሆ አሜን ይበል ክብር ለጌታ ይሁን አሜን
እግዚአብሔር አምላክ ብዙ ተናግሮኛል ብላችሁ ትንቢት ጠግቤያለሁ እኔ አሁን ምፈልገው የተገለጠ ነገር ነው ለምትሉ ሰዎች መልሳለሁ ጌታ ዛሬ ሰምታችኋል መልሳለ ዛሬ ምክንያቱም ብዙ ሰው ጌታ ተናግሮኛል በዚህ አመት በ1900 ምናምን የጀመረ እስካሁን ይናገረኛል ነገር አንዱንም አላየውም የሚሉ ሰዎች ትንቢት እኮ የሚያስፈጽመውን ሰው ይፈልጋል በድል መኖር የሚፈልግ ሰው ኦኬ እፈውሰዋለሁ ብሎ እፈውሳለሁ ብሎ ፈውስ ያላየ እባርካለሁ ብሎ ያልተባረከ አነሳለሁ ብሎ ያልተነሳ ተከፍቶልሃል ተብሎ ያልተከፈተለት ሰው ሁሉ የሚያስፈጽመው እሱ ራሱ እንደሆነ ስለማያቅ ነው ይሄውም ያንተ የጸሎት ጉልበት ነው እግዚአብሔር አምላክ ለኢየሩሳሌም መጎብኘት ምክንያት የሚሆን የትንቢት ቃል በኤርሚያስ ተናግሮ ነበር ለአንድ ሰው አይደለም ለህዝብ ሁሉ የሚሆን ያም ቃል በዳንኤል ምዕራፍ 9 ላይ እንደዚህ ተብሎ ተጽፏል ላምበውሱን ቃል ምን ይላል ዳንኤል ምዕራፍ 9 ከቁጥር 1 ጀምሮ በከለዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ ባሂሻዊሮስ ልጅ በዳሪዮስ በነገሰ በመጀመሪያው አመት እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70 አመት እግዚአብሔር በቃሉ ለነብዩ ለኤርሚያስ የተናገረውን የአመቱን ቁጥር በመጽሐፍ አስተዋልኩ ኤርሚያስ እንደዚህ አለ ከ70 አመት በኋላ ኢየሩሳሌም ትጎበኛለች ኢየሩሳሌም ከምርኮ ነጻ ትወጣለች ብሎ ኤርሚያስ ትንቢት ተናገረ ነብዩ ኤርሚያስ ከስንት አመት በኋላ ከ70 አመት በኋላ ከዛ ዳንኤል ሲቆጥር 70 አመት ላይ ደረሰና አሃ ኢቺኮ የእግዚአብሔር ትንቢት የምትፈጸምበት ሰዓት ነው ብሎ ቆይስት የሚሆነውን አያለው ብሎ እጁን አጣጥፎ አልተቀመጠም ምን አረገ ይላል መጽሐፍ ቅዱስ ሲናገር ዳንኤል ምዕራፍ 10 ላይ በር ዘጋና ማካዱ ራሼካ ፓስቱ ፕራዲያ መጸለይ ጀመረ ይው አንዳንድ ሰው የዛሬ አመት እግዚአብሔር አምላክ ወደ ከፍታ አወጣሃለሁ ብሎት ወር ነው እንጂ የሚቆጥረው ጸሎታ ያቀው አንድ ወለጥ ይሄው አላልኳችሁም አመቱ አለፈ ሊል ነው እኮ ዛሬ በጌታ በኢየሱስ ክርስቶስም እግዚአብሔር አነሳሃለሁ አደባባይ ላይ ብድግ አረጋለሁ ከምድር ትወጣለህ ለብዙዎች በረከት ትሆናለህ ትባረካለህ በሮች ይከፈታሉ ታላቅ ሰው ትሆናለህ ትፈወሳለህ ብሎ ነግሯችሁ ነገሩን ያላያችሁ ዛሬ በኢየሱስም በላያችሁ ላይ በሚመጣ ቅባት ጉዳዮቻችሁን ታስፈጽማላችሁ ከሁሉ ሰዎች መካከል ያስተዋለው ዳንኤል ነበር ሌላ ሰው ግን አላስተዋለም ስለዚህ ዳንኤል በሩን ዘጋና በማክሊቭ ራሞች ያቮ ሳፕሩፓ ምናምን ይያለ እየጸለየ በመንፈሱ ሲመለከት የአየር ላይ አለቃ መንፈስ ነበር ስሙ የፋርስ አለቃ ነኝ የሚል ፋርስ ማለት በዛን ጊዜ በአካል ንጉስ ሆኖ የፋርስን አገር የሜዶንን አገር የሚመራ መንግስ ንጉስ ነው ግን መንፈሱ ዓለም ላይ ደግሞ አየር ላይ እኔ አለቃ መንፈስ ነኝ የሚል አለ ኢትዮጵያ ላይ አለቃ መንፈስ ነኝ የሚል አየር ላይ የተቀመጠ የተወጋ ይሆን አሜን ምንድነው የሚሰራው አየር ላይ የሚቀመጠው ካላችሁ በመድሪቱ ላይ የተሰጠውን አጀንዳ ይፈጽማል መልካም ነገሮች ከእግዚአብሔር ሲመጡ እንዳይመጡ ወደ ምድራችን እንዳይገለጡ ይከላከላል አለቃ መናፍስቶች ገዢ መናፍስቶች ነች ብዙ አሳይመንት አላቸው ብዙ ነገር አላቸው እና ዳንኤል የመጀመሪያው ቀን እየተዋጋ እየጸለየ ሳለ ለካ ሰማይ ላይ የሱ መልስ እንዳይመጣ የኢየሩሳሌም መጎብኘት ይሆናል ይያለ እየተናገረ ሲል ለካ ሰማይ ቀጥ አርጎ ይዞት ያስቀመጠው አንድ መልአክ ነበር ያ መልአክ ዳንኤል መጀመሪያ መጸለይ ከጀመረበት ቀን ጀምሮ እግዚአብሔር ሰምቶት እግዚአብሔር ከሰማበት ቀን ጀምሮ ከእግዚአብሔር ዙፋን ተለቆ ይወጣ ነበር ቤት ይምጣ በዚህ ሲል የሚገዳደረው አለቃ እርኩስ መንፈስ ነበር ይህ መልአክ እኔ እንዳልኩ ሳይሆን ራሱ በአፉ ተናገረ ዳንኤል ሆይ አለ ድንገት መጥቶ ከ21 ቀን በኋላ መጥቶ
አንተ ወደ እግዚአብሔር መጸለይ ከጀመርክበት ከመጀመሪያው ቀን ጀምሮ እኮ ጸሎት ተመልሷል አለው። እየሰማችሁ ነው? አንቺ አባ አትጎበኘኝም ወይ አትመጣም ወይ ስትይ መጥቷል እኮ። ግን አየር ላይ መልሱ አንቺ ጋር እንዳይደርስ አርጎ ያዛል። ዛሬ አናቱ ይበሳል። አሜን። ይዟል አየር ላይ ቀጥ አርጎ ከ21 ቀን በኋላ ሲመጣ ሲል እኔም አለ 21 ቀን ወደ አንተ መልእክት ይዤ እንዳልመጣ ተቋቋመኛል። ሪዚስት አረገኝ ነው እንዴ? አለቃው መንፈስ የእግዚአብሔር መልአክ ሪዚስት? አዎ ሪዚስት አረገው መልስ እንዳይመጣ ዘገየ። በነገራችን ላይ ይሄ የብሉይ ኪዳን እውነት ብቻ ሳይሆን በአዲስ ኪዳንም ኤፌሶን ላይ ጳውሎስ ሲናገር ወደ እናንተ ለመጣ ብዙ ጊዜ ወድ ነበር፣ ሰይጣን ግን ፈጥኜ እንዳልመጣ ጳውሎስ ምን አለ? አዘገየኛል። የታለ አባት ሆይ እዚህ ጋር ሊገለኝ ነው ብለሽ ስትይ ነገሩ ዝግየት እስክትሞቺ ድረስ እግዚአብሔር የሚጠብቅ የመሰላችሁ በላያችሁ ላይ ደዌ አለ። በጌታ በኢየሱስ ክርስቶስም መልሳችሁን የያዘ ዛሬ ይወጋል። አልገባውም። አንዳንዱ ተስፋ ቆርጦ በቃ እግዚአብሔር አይሰማም ብሏል። አንዳንዱ የኔ ጸሎት አይሰማም ብሏል። አንዳንዱ እግዚአብሔር የሚባለው ራሱ ውሸተኛ ነው ብሏል። ውሸት ሆኖ አይደለም፣ አየር ላይ የሚይዝ የጸሎት መልስ የሚይዝ ያንቺን የፈውስ መልስ የሚይዝ ያንተን የበረከት መልስ የሚይዝ ያንተን የስኬት መልስ የሚይዝ ያንተን ነገር የሚይዝ አየር ላይ አለ። ዛሬ በጌታ በኢየሱስ ስም ይበሳል። አማት ያንተ አምላክ ያንቺ አምላክ አለ። አየር ላይ የሚያዘገያል ሚይዛል። ቀጥ አድርጎ አንቺ ትጮያለሽ። እንባ አልቆ እንባ ጠፍቶበት አንዳንዱ ድርቅ የሚል ሰው አለ አይደል? መጸለይ ሁሉ ጋዝ ጋዝ የሚለው ሰው ተይዞብ ነው። እንዲለቀቅለት የሚፈልግ ሰው አለ እዚህ ውስጥ? አይ ፕሮፌሳይ ትንቢት እናገራለሁ። ከዚህ ስትወጡ እግዚአብሔር የምስራች እጆቻችሁ ላይ ያስገባል። ቻካቡዲያ ሳሙባ እጆቻችሁን እዚህ ጋር ከዚህ እግሮቻችሁ ሲነቀሉ እግዚአብሔር አምላክ የጸሎት መልስ እጅሽ ላይ ያሳርፋል። ውሰጂ አሜን በይና እህቴ፣ ውሰድ እዛ ጋ አሜን በልና። ይገርመኛል ይገርመኛል እኔ ይገርመኛል። ሰሞኑን እግዚአብሔር በተደጋጋሚ የሚናገረኝ ነገር ይሄ ነው። አንዳንድ ጊዜ ስለዘገየ እግዚአብሔር አልሰማም አለ። እግዚአብሔር ገና አባ ስትይ የመጀመሪያ ቀን ሰምቷል። ጆሮውን የዘጋ እንዳይመስልሽ ሰምቷል። ፈውሰኝ ስትይ ሰምቷል። አድነኝ ድረስልኝ ስትይ ሰምቷል። ግባ ጣልቃ ስትይ ሰምቷል። ስበረው ስትይ ሰምቷል። መልሱን እግዚአብሔር አምላክ ሲልከው መልሱ ወደ አንቺ እንዳይደርስ ሪዚስት የሚያረግ አለቃ መንፈስ አለ። ስለዚህ ጳውሎስ እንደዚህ አለ፣ ኤፌሶን ምዕራፍ 6 መጋደላችን ከስጋና ከደም ጋር አይደለም። ከማን ጋር ነው? አለቆች ይሰማል። ምኖች? ዳንኤል ያየው አለቃ ስራው ይሄ ነው። እሱ መያዝ ተስፋ አስጭራስ ባይ ካልሰማማ እንደው አምልኮ ምን ያደርጋል? ትይ መያዝ። አለቆች፣ ስልጣናት በሰማያዊ ስፍራ ያሉ እርኩሳን መንፈሳውያን ሰራዊት ጋር ነው አለ። የት ያሉ አለ? ሶስት ሰማይ አለ። የመጀመሪያው ሰማይ ይሄ ቴሪቶሪ የሚይዙ ገቨርን የሚያደርጉ የሚገዙ የጨለማ መናፍስት አለቆች የሚኖሩበት ሰማይ። ሁለተኛው ሰማይ የእግዚአብሔር መልአክ የሚኖሩበት ሰማይ ነው። ሶስተኛው ሰማይ የእግዚአብሔር ዙፋን ያለበት ሰማይ ነው። ጳውሎስ እስከ ሶስተኛ ሰማይ ያለው እሱን ሰማይ ነው። እግዚአብሔር አምላክ ይባረክ። እዚኛው ሰማይ ላይ ያለ ዛሬ አይ ፕሮፌሳይ ለአንድ ሰው ትንቢት እናገራለሁ፣ ትንቢት እናገራለሁ። ጸሎቶቻችሁ የተያዘ መልስ ያልመጣላችሁ ውሰዱ። አሜን። በጌታ በኢየሱስ ውሰዱ። በጌታ በኢየሱስ አሁን ይሆናል በሉ። አሁን ይሆናል። መቼ ነው? መቼ ነው? መቼ? አሁን ይሆናል።
መቼ? አሁን። መቼ? አሁን። መቼ? አረ ተናገሩ። መቼ? አሁን። በጌታ በኢየሱስ ስም እግዚአብሔር አምላክ ስሙ ይባረክ። ዛሬ የጸሎትን ቃል የሚይዙ አለቃ መናፍስቶች ተወርውረው እንደ መብረቅ ይወድቃሉ። አንድ ሰው ጮሆ አሜን ይበል። ኢየሱስ ይባረክ። አሜን። አንዳንድ ሰው የእግዚአብሔርን ቃል ሳይረዳ እኔ እኮ በጌታ ነኝ እኔ እንዴ የኔ እንዴ እኛ በጌታ ድናል ምንድነው መያዝ ምናምን እንዴ ከማበልጦ ነው ምናምን የሚባል ነገር የለም። የእግዚአብሔር ቃል ሚዛል አለ። እኔ አይደለሁ። ሂዱና ዳንኤልን ጠይቁት። ዳንኤል ምን አረገ? አጭ ጸሎቴ አይሰማም፣ 70 ዓመት አልፏል፣ እኔ ምን እንደሚሆን አላቅም አላለም። ዝም ብሎ ቀጠለ። ምን ያረጋ? እየጸለየ እየጸለየ የሚቀጥል። ለዚህ ነው አታቆራርጡ ጸሎት የምለው። ዝም ብለ ጸልይ፣ የእግዚአብሔር መልአክ ይመጣል። አሜን። ይላክልሻል። አሜን። ዝም ብለ ምን በል? ዝም ብለ ምን አገባ? እንትና ይጸልይ እንትና ምን አገባሽ? ዝም ብለሽ። ዳንኤል የጸሎት ጓድ እንኳን የለውም። አብሮ የገባ ጾም ጸሎት የለም። ይደብረኛል ብቻዬን ስጸልይ አላለም። አንዳንድ ሰው ይደብረዋል ብቻውን ሲጸልይ ይደብራል። አዎ መስሏል። ዳንኤል ብቻውን ለኢየሩሳሌም ሕዝብ ሁሉ መልስ የሚሆን ነገር ነው ያመጣ። ብቻውን ሰማይ አስከፈተ፣ አለቃውን ገርስሶ። አንድ ሰው ጮሆ ብቻዬን በሉ። እኔም ብቻ አይደለም የኔን ቤተሰብ አልሰማም፣ አልሰማም የኔን ዘር የኔን ልጆች በኢየሱስ ስም አስመልጣለሁ። ዳንኤል ህዝብን ያስመለጠው አንተ ብትጸልይ ኖሮ ቢያንስ 10 ቤተሰቦችን ታስመልጥ ነበር። ቢያንስ አየ እሱ ጸልዮ 21 ቀን አለቃውን አርጎ የጸሎቱን መልስ ተቀብሏል። ስሙኝ፣ እሁድ ለታም እናገር ነበረ። በሰላም ይዋል ግን በሰላም አዘድረኝ እግዚአብሔር አመሰግናለሁ። እንዲህ የምትሉ ሰዎች ውይ፣ ዳንኤል 21 ቀን ጾሞ ጸልዮ እንኳን ያ አለቃ እንኳን ዳንኤልን መልአኩን እንኳን 21 ቀን እንዳይመጣ አድርጎታል። እንኳን በሰላም ይዋል ግን በሰላም አዘድረኝ እምብናምን ብለ እሱ ቀልድ ነው። አንዳንድ ሰው ጸሎት ሳይሆን ቀልድ ነው የሚቀልደው። አጠገባችሁ ያለውን ሰው ንቃ በሉት፣ አትፍዘዝ በሉት። እግዚአብሔር ሆይ ቀኑ ሙሉ ስሰራ የነበረውን ነገር አንተ ታውቃለህ። መቼም እኔ ማሪና አንተ እኔ ስጋ ነኝ እና አልችልም እና በቃ እግዚአብሔር ሆይ በደም ጠበኝ። አሜን። ለጥ ኡር ሰው እኮ እየተጋደለ ነው። ይሄ ጸሎት ነው። ብድግ በልና እነሳለሁ በል። ጮሁና ዛ በጌታ በኢየሱስም ዛሬ ተቀብታችሁ ትሄዳላችሁ። ለምን መሰላችሁ እንደዚህ ምላችሁ? ያ መልአክ ምን አይነት ነው? ምን አይነት ነው መልአኩ? ምን አይነት ኃይል ነበረው? እንዴት ያለ መልአክ ነው? እስኪ እንየው። ቆይ ምዕራፍ 10 ላይ ምን ይላል? እንደዚህ ይላል፣ ከመጀመሪያውም ወር በ21ኛው ቀን ጤግሮስ በተባለው በታላቁ ወንዝ አጠገብ ሳለው አይኔን አነሳዋል። ማ ዳንኤል እነሆም በፍታ የለበሰውን ጥሩም የአፌዝን ወርቅ በወገቡ ላይ የታጠቀውን ሰው አየው። አካሉም እንደ ብርሌ ይመስል ነበር፣ ፊቱም እንደ መብረቅ ምስያ ነበረ፣ አይኖቹም እንደሚንበለበል ፋና፣ ክንዶቹም እግሮቹም እንደ ጋለ ናስ፣ የቃሉም ድምፅ እንደ ብዙ ሕዝብ ድምፅ ነበረ። እኔም ዳንኤል ራእዩን ብቻዬን ራእዩን አየሁ። ከእኔ ጋር የነበሩ ሰዎች ግን ራእዩን አላዩ። ነገር ግን ጽኑ መንቀጥቀጥ ወደቀባቸው፣ ሊሸሸጉም ሸሹ፣ እኔም ብቻዬን ቀረው። ይህንንም ታላቅ ራእይ አየሁ፣ ኃይልም አልቀረልኝም፣ ደምግባቴም ወደ ማሸብሸብ ተለወጠብኝ፣ ኃይልም አጣሁ። የቃሉንም ድምፅ ሰማሁ። የቃሉንም ድምፅ በሰማሁ ጊዜ ደንግጬ በግንባሬ ላይ በምድር ላይ በግንባሬ ምን አልኩ?
ተደፋው አያችሁ እሱ ሲገለጥ የነበረውን መልክ የነበረውን ነገር በፊት ለፊቱ እንደዚህ የሚጥል ከባድ ኃይል ያለው ነው እሱን መልአክ ግን 21 ቀን ቀጥ አረገው ታዲያ መልአኩን ቀጥ ያረገ አለቃ መንፈስ ከሆነ አንተ ደግሞ ስም ስም ብለ ሁለት ደቂቃ ጸልየ እንዴት ትችለዋል መልአክ ነው እኮ ያቆሙ ብድግ በልና ዛሬ አባ በልስ ጮክ በል ኃይል ስጠኝ ቅባት ስጠኝ በፊት መበርታት እንድችል አቅም ሆነኝ ቀባኝ በሉ አያችሁት ግን አያችሁት ወይ አያሁ መልአኩን 21 ቀን ያቆመው አንተ እንዴ ፍርጭቅ ምትል ትንሽ የጸሎት እንደው እግዚአብሔር ወይ ድካሜን ታቃለ አንተ ብለ ተኝተ ትችለዋል ወይ መቀባት የሚፈልግ ሰው እጆቹን ያሳይ እኔ ሌላ ነገር አልጨምርም ዛሬ በጌታ በኢየሱስ ክርስቶስም እግዚአብሔር የጉልበታችሁን ኃይል ዛሬ ይመልሳል አሜን የጸሎታችሁ ኃይል ዛሬ ይመልሳል አሜን የጸሎታችሁ ጉልበት ዛሬ ይመልሳል አሜን በኢየሱስ ክርስቶስም እግዚአብሔር ኃይል በላያችሁ ላይ ያመጣል አየ የምትጠይቀው ጥያቄ ትልቅ ነው ስበረው ክፈተው አንሳው ፈውሰይ ምናምን ነው ግን መልስህን የሚይዝ አየር ላይ አለ አየር ላይ የሚለዘውን ጉልበቱን ደግሞ መጽሐፍ ቅዱስ በግልጽ አስቀምጦታል አንድ መልአክ 21 ቀን ቀጥ የሚያረግ ነው አንተ ደግሞ 3 ደቂቃ ጭርር ብላም ብለ ለጥትላል እና መልስ ተጠብቃል አትቀልድ አታሹፍ አጠገባ ያለውን ሰው ከጸለይክ ተዋጋ ተጋደል መጽሐፉ የሚለው ተጋደል ነው ጸልይ ነው የሚለው በሉት ንገሩት ማካኔ ባሮጆቮ ምን ረሚለው ተጋደል ምን ረሚለው መጋደል እንደዚህ ነው እንዴ በሁለት ደገዱ እንደዚህ አይደለም ልቀቅ በሉ ሲጮህና ሄ ሄ ድምጽ ሄ ሄ የመጋደል ድምጽ አይ ልቀቅ በሉ አዎ ቤትን ዝጋና የሚያጨበጭብል ጎሽ የሚል ባይኖርም አንተ ጉዳይ መንፈስ ዓለም ላይ ነው አንተ ጠላቴ በል መልሴን ያዘገየህ በሉ ጉብኝቴን ያዘገየህ በሉ ጠላቴ በሉ አዝሃለሁ መልሴን ልቀቅ ልቀቅ ዳንኤል እንደዚህ ነበር የሚጸልየው ያው ያው አንዳንዱ አሁን በኃይል ይሞላል አሁን እግዚአብሔር አምላክ ብድግ ሲያረጋው ያለው ዛሬ ተቀብቶ ነው የሚሄደው አንድ ሰው አሜን በለኝ አንድ ሰው ኃያል ሆኖ ነው የሚሄደው አሜን ጉልበተኛ ሆኖ ነው የሚሄደው አሜን አይቻልም አየ አይቻልም ያንን መልአክ እንደዚህ የገጠረ አንተ ጥያቄያችን ሌላ ጸሎታችን ሌላ ይስማን አበርታኝ በረታለው ሚል ሰው አለ እዚህ ውስጥ አግዘኝ ታገዛለው ሚል አለ እዚህ ውስጥ ጨምርልኝ እነሳለው ሚል አለ እዚህ ውስጥ ብዙም ማስጠለዋለው ሚል አለ እዚህ ውስጥ እጸልያለው ሚል አለ እዚህ ውስጥ ፕሊስ ፕሬ እጸልያለው ሚል አለ እዚህ ውስጥ ጆቻችሁን አንሱ በጌታ በኢየሱስ ክርስቶስም የእግዚአብሔር እሳት በላያችሁ ላይ ይመጣል ዛሬ የደከመ ጉልበታችሁ ይነሳል አሜን እግዚአብሔር አምላክ ያበረታችኋል አሜን ሃሌሉያ አሜን አሜን መጸለይ ብቻ ሳይሆን መጋደል አለባችሁ አሜን ሲጋደላሉ ሚል ሰው አለ እዚህ ውስጥ አይ አለቃ መንፈስ ማለት ከባድ ነው አሁን ለምሳሌ አለቃ መንፈስ ብዙ ጊዜ ስራው ኔሽን ግሩፕ ግሩፕ ነው የሚይዘው ለምሳሌ ያንተን ዘርና ቤተሰብ አንድ ላይ የሚይዘው አንድ አለቃ መንፈስ አለ። ወደ ኋላ ስታየው እናትን አባትን የእናትን አባትና እናት እያለ ወደ ኋላ አራት ትውልድ ስትቆጥር ከዚህ በፊትም ነግሬያቸዋለሁ ወደ 60 ምናምን የሚሆን ህዝብ አለ ከኋላ ካንቺ ኋላ ያ ሁሉ አራት ትውልድ ወደ ኋላ ስትቆጥር የእናትህ ሁለት የአባትህ ሁለት ያያቶችህ አባትና እናት ሁለት ሁለት አራት እየተባዛ ይሄዳል ብቻ ግን አራት ስትቆጥረው ከኋላ ብዙ ሰው ነው ያለው እና እሱን ጠቅላላ ጨምድዶ የሚይዝ አለቃ መንፈስ አለ እሱ ደግሞ ይያልክ አታስለቀቀው አንሳጆችህ
ይቀጥ በሉጮና አው ቹን ማዳቡ ጋር ያባ ቀልድ የለም። በኢትዮጵያ ምድር ላይ እግዚአብሔር አምላክ ሃያላኖችን ያስነሳል። እግዚአብሔር አምላክ እኔ ሃያል ነኝ የሚል ሰው ከዚህ ቀን በኋላ ተቀብቼ ሄዳለሁ የሚል ሰው ጮሆ አሜን አሜን ጮሆ እንደዚህ ይላል፣ ዛሬ እቀባለሁ ይበል። ሃሌሉያ! እግዚአብሔር ሃያላኖችን ያስነሳል። አንድ ሰው አሜን አላለም? አየህ፣ በጽኑ ጸሎት ነው እግዚአብሔር የሚያተርፈ። አንድ ሰው አሜን ይበል። ዛሬም የምጸልየው ይሄንን ጸሎት ነው። ዛሬም ማድርገው ይሄንን ጸሎት ነው። ይኸውልህ፣ አንዳንድ ጊዜ አሁን እንኳን እናንተ የመጣችሁት ወደሚጸልይ ሰው ነው። ይኸውልህ፣ የምትጸልይ ከሆነ ላንተ አይደለም ለሌሎች መትረፍ ትጀምራለህ። እጆቻችሁን አንሶ ዛሬ ሃይማኖተኛ በኢየሱስ ክርስቶስ ስም ይሄ የሃይማኖት መንፈስ ከወገባችሁ ላይ ይፈታው። እስኪ ሰባት ጊዜ ጮህና ልቀቅ በል። አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።